በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተደዳችሁና የተባረካችሁ የክርስቶስ ልጆች እግዚአብሔር ልጆች ጸጋው ከዘላለም ፍርድ ወደ ዘላለም ሕይወት ያመጣችሁ ከመቃብርና ከመስቀል አወርዶ አውጥቶ ወደ ክብርና ወደ ከፍታ ወደ በቀኝ ወደ መቀመጥ ያመጣን ያመጣችሁ የሰማያዊቱ ሰርግ የበጉ ሰርግ ጥሪ ተካፋይ ሆናችሁ ሁላችሁ በእያላችሁበት የክርስቶስ ሰላም ለእናንተ ይሁን። እንደምን ቆያችሁ? ቸርነቱ ብዙ የሆነ ደግ የዋ ልክል የለው ፍቅር ያለው አምላክና አባት ስሙ ብሩክ ይሁን። እንግዲህ ቤተሰቦቼ የእግዚአብሔር ቃል ድሆችን ስለመርዳት ሲያስተምር ሁልጊዜ ድሆች ከእናንተ ጋር ይሆናሉ በማለት ጌታ ኢየሱስ ክርስቶስ ለድሆች ማዘን ለሚቸገራቸው ሰዎች መራራት እንደሚገባን አስተምሮናል። በተነም ዘራም ጽድቁ ለዘላለም ይኖራል ተብሎ እንደተጻፈ ሰዎች በእግዚአብሔር ስም ለሚቸገሩ ሰዎች እርዳታ ሲያደርጉ እግዚአብሔር በችግራቸው ጊዜም እንደሚደግፋቸው እናውቃለን። ስለዚህ እኛ ክርስቲያኖች የክርስቶስ ደም የተከፈለልን ፍቅሩ ምሕረቱ የሚያስተምረን ሕይወታችንን በእውነት በመጽዋትና በማካፈል ልንገነባው ይገባል። ምንማረውን የቃል ትምህርት በተግባር ስንተረጉመው ሕይወታችን እያበበ በጣም ለውጥ እያመጣን እንመጣለን። እግዚአብሔር ልጆች ሲቸገሩ፣ እግዚአብሔር ልጆች ከሚኖሩበት ቤት ሲባረሩ፣ ማረፊያ ሲያጡ፣ የማይናገሩ የማይለምኑ ሰዎች ቤታቸውን ዘግተው ሲቸገሩ ዝም ብሎ ማየት ሳይሆን ደርሶ አለውልህ ክርስቶስ ለእኔ በቀኝ ይቆማል ቆማለሁ ከአንተ ጋር የምትሉ ክርስቲያኖች ሕይወታችሁን እግዚአብሔር ለበረከት እንደጠራ ማሰብ ይኖርባችኋል። ስለዚህ ከዚህ ቀደም አሳውቂያችኋለሁ፣ አገልጋዮችን በዚህ በኮቪድ ምክንያት እየረዳን ነው። እንግዲህ በዚህ ወር የመጨረሻውን እርዳታ የምናደርግበት ነው። ገሪዛን ቤተሰቦቼ ብዙ የተሳተፋችሁ አይመስለኝም በዚህ ስራ የተሳተፋችሁ ብትኖሩም ግን በብዛት የአጋፔ ቤተሰቦች የተሳተፉት ትምህርቶቻችን በጽድቅ ስራ ሲደገፉ በጣም ፍሬ ያለው ይሆናል አገልግሎታችን። አለዚያ እየሰሙ ብቻ ዝም ብለው ያዘኑ ዞር የሚሉ ክርስቲያኖች ከሆንን በዛው ልክ ነው። በቃ በተነ ዘራ እግዚአብሔርም ጽድቁም ለዘላለም ይኖራል የተባለው ክርስቲያን ሕይወቱን በመዝራት የሚያሳልፍ ነው። አንዲት እህቴ በሕይወቷ አየችውን ነገር በአንድ ትምህርት ላይ በአጋፔ ላይ ካፍያቸዋለሁ ለእናንተም እነግራቸዋለሁ። እና ልጅቷ ቤት ትሰራለች፣ ልጆች አላት፣ ያው ሲንግል ማምናት እና እግዚአብሔርን ተስፋ አርጋ ትኖራለች። እና አንድ ቀን ቤተ ክርስቲያን ቅዳሴ ትሄዳለች። እና ቅዳሴ ስትሄድ ቦርሳ ውስጥ የነበረው 170 ብር ብቻ ነበር። ልጆች አሏት፣ ቤት ትሰራለች፣ እንዳልኳችሁ ብዙ ነገር አለ፣ ግን 170 ብር ብቻ ነው ያላት። እና ዲያቆኑ ቅዳሴው መሃል ላይ ያው ወንጌል ይዞ ሲመጣ ምጽዋቱን ይዞ ሲመጣ በአጠገቧ ሲደርስ አይ ጌታዬ እኔ ምንም የለኝም እኔ ዛሬ ይለፈኝ ብላ በልቧ ከእግዚአብሔር ጋር ተነጋገርና ታሳልፈዋለች። እና በኋላ ልቧ ወቀሳትና እንዴት እኔ አንተን ለአንተ ሰጥቼ ድህይ ያለው ወይ ምን ማለት ነው? ይሄ ሁሉ ገንዘብ ኪሴ ውስጥ እያለ የለኝም እንዴት እልሃለሁ ብላ ዲያቆኑን ጠርታው 170 ብሩን ጠቅልላ እንደገና ሳንቲሙን አራግፋ ቦርሳዋን ባዶ አድርጋ ሰጥታ ወጣች ለመድኃኒዓለም። እና እንግዲህ በተነች ማለት ነው፣ ዘራች። በኋላ ከሶስት ቀን በኋላ አንዲት ልጅ ደወለችልኝ። ያለች ውጭ ሀገር ምትኖር ከዚህ ቀደም ትምህርት ቤት አብሬያት መማራት ልጅ ናት። ቀጥራኝ ፈልግሻለሁ ብላኝ የምትኖርበትን ሁኔታ በደንብ ካስረዳችኝ በኋላ ዛሬ ፈልጌሽ የመጣሁት አንድ ገንዘብ አለኝ ድሃ ለመርዳት ብዬ የሰበሰብኩት ግን መንፈሴ ለአንቺ እንድሰጥሽ ነው የሚያዘኝ ያለችኛል። እኔ እኮ ጥሩ ኑሮ ምኖር ሴት ነኝ፣ መኪና የምነዳለው ችግርም የለብኝም ስላት፣ አይ እህቴ መኪና የሚነዳ ጥሩ ልብስ የሚለብሰው በአሁኑ ሰዓት የማይለምነው ችግረኛ ይበልጣል ብላ ፖስታውን ወርውራልኝ፣ በቃ እኔ እግዜር አዞኛል ተቀበይኝ ብላ ሄደች አለች። አይቻትም አግኝቻትም የማላቃት እኔ መቼም የመድኃኒዓለም ስራ መሆኑ ገብቶኛል። ቤት ገብቼ ያን ገንዘብ ስቆጥረው ሲመነዘር 19 ሺህ ብር አገኘሁኛለች ለሲሚንቶ መግዣ። እግዚአብሔር ጌታዬ መድኃኒቴ 170 ብር ሰጥቼ 19 ሺህ ብር የሚሰጠኝ አምላክ ነው ያለኝ ብላ ስትነግረኝ ነበርና እንግዲህ እውነት ነው። የእምነት ኑሮ መልመድ ያስፈልጋል። ሰው በገንዘቡ ላይ ሲጨክን በመንገዱ
በልቡ ላይ በልቡ ውሳኔ ላይ ይጨከናል። እግዚአብሔር ቃል ምን ይላል? ገንዘብህ ባለበት ልብህ በዚያ አለ ይላል። ስለዚህ አሁን በመናደርገው ድጋፍ በደም ልትሳተፉ ፈልጋለሁ። ከታች የባንክ አካውንት ቁጥር አስቀምጥላችኋለሁ። ያላችሁን እግዚአብሔር በለፍላስ ከመጣችሁትን ገንዘብ እነዚህን ምስኪን አገልጋዮች የሚዘምሩ የሚሰብኩ ጉባኤያቸው ተዘግቶባቸው ያሉትን ቤት ክራያቸው መክፈል አለብን። ቀን ሲያልፍ ምርቃታቸው ይደርሳችኋል። ጸጋው ይደግፈን። እንግዲህ ዛሬ የምንማረው ስለ ሁለቱ ሀያላን ሰዎች ነው የምንማረው። ቤተሰቦቼ ስለ ወንድ እና ስለ ሴት እና ስለ አእምሯችን ልዩነት ነው የምንማረው። እንግዲህ ዓለም በሁለቱ ሰዎች አጊጣለች፣ በሁለቱ ሰዎች ጦርነት ደግሞ ተበጥብጣለች። እንደምታውቁት ወንድና ሴት ተስማምተው ሲኖሩ ዘር ይዘራሉ፣ ትውልድ ይተካሉ። ዓለም በህብረት ታድጋለች፣ አብራ ትዘምራለች፣ ትለመልማለች፣ ታድጋለች፣ ትበለጽጋለች። እነዚህ ሰዎች ደግሞ ሲጣሉ ዓለም ለሁለት ትከፈላለች፣ ቤት ለሁለት ይከፈላል፣ ቃል ለሁለት ይከፈላል። ልጆች እንዲሁ አባት እናት ሳያሳድጋቸው ይቀራሉ። እና እነዚህ ሁለት ሰዎች የዚህ ትልቅ ዓለም ዋና ባለቤቶች ናቸው፣ በህይወትም ላይ ስልጣን ያላቸው ናቸው። እንግዲህ ወንድና ሴት በመካከላቸው ያሉትን አንዳንድ ልዩነቶች ነው ዛሬ የማሳያችሁ። እነዚህ ልዩነቶች በኑሯቸው ውስጥ ሲመለከቱት እንግዳ እንዳይሆንባቸው፣ አንቺም በሱ አንተም በሷ እንዳትቆጣ ወይም ደግሞ እንዴት አልመሰለችኝም ወይም እንዴት እንደኔ አላሰበም ብላችሁ እንዳትከራከሩ፣ በእውነት ለካ ምንለያይ ሰዎች ነን ብላችሁ እንድታስቡ ይህን ትምህርት ማስቀመጥ ያስፈለገው። የምታውቁት ነው እንግዲህ ሁለት ሰዎች ከሁለት አቅጣጫ እንደሚመጣው እንደ አባይ ወንዝ ነው። ነጭ አባይ ከታች ሲመጣ ከታንዛኒያ ከቪክቶሪያ ሐይቅ ተነስቶ ሲመጣ፣ ጥቁር አባይ ከጣና ሐይቅ ተነስቶ ሲመጣ ካርቱም ላይ ሲገናኙ እንደው ከተለያየ አቅጣጫ የሚመጡ ወንዞች እንዴት እንደሚጮሁ ታውቃላችሁ። ግን አንዴ ከተዋሃዱ በኋላ ደግሞ ሩቅ መንገድ በሰላም ይሄዳሉ። እናንተ እንደዚህ ናችሁ፣ እኛ እንደዚህ ነን። ስለዚህ ቤተሰቦቼ በወንድና በሴት መካከል ያለው ልዩነት እስኪ ሲግባባ ድረስ ግጭቶች የተለመዱ ናቸው። ጭቅጭቆች፣ አንዳንዴ ያልበዙ ንትርኮች ሊበዙ ይችላሉ። ግን እነዚህን ግጭቶች ደግሞ ሂደት ያጣምራቸዋል። የእግዚአብሔር መንፈስ፣ ትምህርት፣ እምነት፣ የእግዚአብሔር ቃል እያዋህዳቸው ይመጣል። ስለዚህ እኛ ወንዶች እና ሴቶች በጣም የተለያየ አእምሮና የአሳሰብ ሁኔታ እንዳለን እንድትመለከቱ ነው። ለምሳሌ ሴቶች አንድን ድርጊት የተለያዩ ድርጊቶችን በአንድ ጊዜ የማድረግ ክህሎት አላቸው። ለምሳሌ ቴሌቪዥን እያዩ ስልክ እያወሩ ምግብ ማብሰል ይችላሉ ሴቶች። ወንድ ግን አንድ ነገር ላይ ብቻ ነው የሚያተኩረው። ለምሳሌ መኪና የነዳ ወንድ ባያወራ ይመርጣል። ሴት ግን መኪና የነዳች ከልጆቿ ጋር እያወራች ብትሄድ ችግር የለባትም። መንዳትንም ማውራትንም አንድ ላይ ማድረግ ትችላለች። ስለዚህ ምንድን ነው ሴት ሁለት ነገር ስለምታደርግ ወንድም ሁለት ነገር ማድረግ አለበት ብላ የምትከራከር ከሆነና ዳተኛ እንደሆነ የምታስብ ከሆነ ተፈጥሮውን ያለማወቅ ነው። አየሽ፣ አንቺ መኪና የነዳሽ እያወራሽ ትሄጃለሽ፣ ወይም ስልክ እያወራሽ ቤት ታበሲያለሽ። ስልክ ሲጮህ ግን እሱ ስራውን ትቶ ይወጣል። እና ስራ የማይፈልጋልሽ እንዳትቆጥሪ። መስራት የሚችለው አንድ ነገር ብቻ ስለሆነ ያንን ብቻ ላይ ያተኩራል ማለት ነው። እና ይሄ መቀበል ያስፈልጋል። አንዳንዴ በዚህም የሚጋጩ አሉ። ሴቷ ልክ እንደሷ ባለመሆኑ እንደሚያሾፍ በኑሮ ውስጥ ልታስብ ትችላለች። እና ይህንን በደንብ ማወቅ አለባችሁ። ሴቶች በአብዛኛው በርካታ ቋንቋዎችን በቀላሉ መያዝ ይችላሉ። ወንዶች ግን በተለየ ሁኔታ ለችግሮች መፍትሄን በመሻት ላይ ጠለቅ ያለ አትኩሮት ይሰጣሉ። እና ወንዶች አብዛኛው ችግርን ሲያዳምጡ መፍትሄው እንዴት እንደሚወጡት ነው የሚያስቡት። ለምሳሌ ሴት ልጅ ችግሯን ስታወራላቸው ከችግር አውጣን እያለቻቸው ስለሚመስላቸው በአእምሯቸው ጠለቅ ወዳለ የመፍትሄ ሀሳብ ነው የሚገቡት።
የችግር መፍቴ ማሰላሰል ላይ ያተኩራሉ። ሴቶች ግን ሁኔታዎች ላይ ያተኩራሉ ብዙ ጊዜ። ስለዚህ ምን ይፈጠራል? አሁን በዚህ ሰዓት ግጭት ይፈጠራው ምን ነው እሱ? ሷ በመተናገሩ በእያንዳንዱ ጉዳይ መፍቴ ፈልገይ ስለሚመስለው መፍቴ ነው ብሎ የሚያስበው ይያቋረጠ ለነገራ ሲሞክር ያበሳጫታል። ለምን እሷ መፍቴ አጣ ሳይሆን እንዲሰማት ፈልጋ ነው የምታወራው። እና ይሄ አንዳንድ ግጭት ይፈጠራል ማለት ነው። እና ደግሞ የሱ መፍቴ ቀላል ስታረግና ያው ታቀዋለች ማውራቱን ብቻ ነው የምትፈልገው። ቀላል ጋር ስታልፎ ምን ምትንቀውና ማታከብረው ሆኖ ሊሰማው። ስለዚህ ወንድ ልጅ ሴት ለምን እንደምታወራ ማወቅ አለበት። ሴቶች ደግሞ ወንዶች በየመሃሉ ጣልቃ ገብተው ሊናገሩ ሲፈልጉ ሊረዱሽ እንደፈለጉ ማሰብ አለብሽ። ሆነ ሌላ አንቺን ስለናቁሽ አርገሽ እንዳታስብ። ይምን ሰው የወንዶች አይምሮ ብዙ ጊዜ ወደ መፍትሄ ነው፣ ሴቶች ደግሞ ያው ነገሮችን ወደ ማካፈል ስለሚያዘነብሉ ነው። ሌላው ምንድነው የመተንተን ብቃትን በተመለከተ የወንድ ልጅ ከሴቶች ይልቅ ሁኔታዎችን የመተንተን ብቃት አላቸው ወንዶች። ለምሳሌ የውስብስብ የህንፃ ዲዛይኖችን የሚያወጡ ናቸው ወንዶች። እንደዚህ አይነት ተሰጥኦ አላቸው ወንዶች። ሴቶች ደግሞ የወንዶችን ውሸት የማወቅ ችሎታ አላቸው ወንዶች። ሲዋሹ የሴቶች አንጎል 70% የፊታቸውን ንባብ አንብበው 20% ደግሞ የአካል እንቅስቃሴያቸውና የንግግር ቶናቸውን አውቅ አንብበው ለይተው እንደዋሹ ያውቃሉ። እና ሴቶች ውሸትን በደንብ መለየት የሚችሉ ማሽኖች ናቸው። እና ወንዶች በሴቶች ፊት ስትዋሹ ወይም ባትዋሹ ጥሩ ነው። መቼም ስትዋሹ ተጠንቀቁ ብዬ እኔ ቄስ አልመክርም፣ ልክ አይደለምና። መዋሸት ሁልጊዜም ቢሆን ያዋርዳል። እና እውነቷ መናገር ይሻላል፣ እውነት አርነት ያወጣል። እና ሴቶች ግን አንዳንዴ ይዋሻሉ። ወንዶች ይዋሻሉ፣ ሴቶች ያውቁባቸዋል። ሴቶች በሚያውቁባቸው ጊዜ ወንዶቹ በጣም ይቆጣሉ እና ወዲያው ሴቷን ጥፋተኛ ለማድረግ ይሞክራሉ። ወይ ቤቱን ለቀው ይወጣሉ፣ ወይም በር ዘግተው ይተኛሉ። ሌላ ሴቷን ጥፋተኛ እንዲሰማት ቶሎ የማድረግ እና የማዘናጋት ነገር ያሳያሉ ማለት ነው። ይህን እንግዲህ መረዳት ያስፈልጋል። ወንድ ልጅ በጣም ከተቆጣ ከጮኸ እንዳይሸነፈ ራሱ ነው የተከላከለ መሆኑን ማወቅ ነው። በተቃራኒው ደግሞ አንዳንድ ሴት ልጅ ስትዋሽም ሆነ የሆነ ነገር ስታጠፋ ማልቀስ ይቀናታል። ለምን ወንዶች ሴቶች ሲያለቅሱ ቶሎ አንጀታቸው ስለሚረበሽ በዛ መንገድ ወንዱን የማብረድ ፍላጎት ስለሚታይባት ታለቅሳለች። እና ሴት ስታለቅስ እርዳታ እንደፈለገች እና ያንተ ቁጣ ንዴት እንድትተውላት እንደፈለገች ማሳያ ነው። ወንድም እንዲህ ሲበሳጭ አወኩበት ስት የሆነ ነገር ስታገኝበት ወይ ተቆጥቶ ሲወጣ ወይም በር ሲዘጋና ሲተኛ ስታይ የበለጠ አትነዝንጩ፣ አታናጭው፣ ሳት አታርጊው፣ ጥቅም የለውም። እንዲህ ማድረግ የበለጠ አደጋ ነው የሚፈጥረው። እና ሁለታችን በዚህ ነገር መጠንቀቅ ያስፈልጋል። ሴቶች በፍቅርና በኑሯቸው ደስተኛ ካልሆኑ ስራቸው ላይ ፎከስ ማድረግ ያስቸግራቸዋል። ስሜታቸው አብሯቸው ነው የሚውለው። ሴቶች ልጃቸውን ያቅፋሉ፣ ያዝላሉ፣ ሲያድግ ከጀርባቸው ያወርዱታል። ስሜታቸውን ግን ሴቶች ከጀርባቸው አይወዱትም። ስሜታቸው ባላቸውን የማሰብ ፍቅረኛቸውን የማሰብ የመውደድ ስሜታቸው ከእነሱ ጋር ነው ያለው እና የሆነ ፍቅር ላይ ችግር ሲፈጠር ስሜታቸው ይረበሻል እና ስራ መስራት ሊያቅታቸው ይችላል። ወንዶች ደግሞ በተቃራኒው በስራቸው፣ በውድድራቸው፣ በውጩ ስኬታማ ካልሆኑ የፍቅር ህይወታቸው ይበላሽባቸዋል። ቤት ውስጥ ነው ያንን ነገር የሚያሳዩት። ወይ ብቻቸው መሆን ይፈልጋሉ፣ ዝም ይላሉ፣ ወይ መጠጣት ይፈልጋሉ። ብቻ እንዲህ ነገሮችን ሲያደርጉ ስራቸው ጋር ችግር እንዳለ፣ ውጭ ላይ የሆነ ትግል እንዳለባቸው መገንዘብ ያስፈልጋል። እና አንዳንድ ጊዜ ሚስቶች ይህንን ስለማይረዱ ጩኸት ያበዛሉ። አንተ እንደዚህ እንዲህ ሲሉ የበለጠ ቤንዚሉን እሳት ላይ እንደመጨመር ነው። እና እነዚህ ልዩነቶች በደንብ ማወቅ ያስፈልጋል። ሌላው በጣም አስገራሚው ነገር ወንዶች በቀጥተኛ መንገድ ሲናገሩ፣ ሴቶች በአንጻሩ በተዘዋዋሪ መንገድ ነው የሚናገሩት። ቀጥ ያለ ነገር ይፈልጋሉ ወንዶች ይናገራሉ። ልብሱን ቀይሪው ሊሉ ይችላሉ።
ሴቷ ግን ልብስ መቀየር ከእንዳልብ ከተሰማት ዛሬ አባራማ ነው ነው ምትልህ ነጭ ሸሚዝ ለብሰ ከሆነ ወይም ሸሚዙ ካላማረ ምን ያለች ነው ሸሚዙን አውልቀው ነው ግን ምትነግር ዛሬ አባራ ነው አየሩ ለጥለት ትችላለች ስለዚህ አባራ ከሆነ ለምን ነጭ ልብስ ለብሳለ አስብ እንድትሆን ምትፈልጎና ሴቶች በተዛዋሪ መንገድ በአቋራጭ ነው የሚናገሩት ግን የተሻለው ሁልጊዜ እንዲገባ አርጎ መናገር ነው እና በአቋራጭ ተነገረው ካልገባው በተዛዋሪ የማይገባው አርጋ ታስበዋለች አይገባው ማይረዳኝም ትላለች እና እውነት ለመናገር እነዚህ አይነት ነገር ግራ ያጋባል ቶቼ በተቻለ መጠን ችግሮቹን ቀረብ አርጎ እንዲገባ አርጎ መናገር ያስፈልጋል በርግጥ አንዳንድ በመስራቋን ባህል ውስጥ ያለው ነገር ምንድነው የመስራቃን ፍልስፎች የሚሉት በእያንዳንዱ ሴት ውስጥ ወንድነትን ሽወንድነት አለ በእያንዳንዱ ወንድ ውስጥ ሴትነት አለ እና አንዳንዴ ህግ የሚለው ለከላውን ይችላል ይላሉ ግን በአብዛኛው እሺ የወንዶች ንሽቶች አይመሩ ይሄን ያህል ልዩነት ስላለ ኑሮም ውስጥ ፍቅርም ውስጥ ዳርም ውስጥ ልዩነቱ እንደዚህ ጎልቶ ሊታይ ስለሚችል ማወቅ ይገባናል ያስተማረን የመከረን እግዚአብሔር ስሙ ብሩክ ይሁን ቸርነቱ አይለን የሚቤታችን በረከት ይደርብን ቀሲስ አሸናፊ ነኝ ደናምሹ።